ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በጣም ፈጣን እና ጣፋጭ የሆነ ቁርስ አብረን የምንሰራ ይሆናል። በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ ያለበት የሚለቀው ነገር እንዲደርሳችሁ የደወል ምልክቷን በመጫን የቤተሰብ አባል ሆኑ እያልኩ በትህትና ጠይቃለሁ። ወደ ስራችን እንሂድ። እዚህ ጋር የፈረንጅ ዳቦ አለኝ፣ ሬዲ የሆነ ዳቦ እንዲህ ያደረ ዳቦ ምናምን ሲኖረን እንደ አማራጭ እንደዚህ መጠቀም እንችላለን። በመጀመሪያ እንቆርጠዋለን ማለት ነው። እጄን በደንብ ታጥቤያለሁ። በዚህ መልኩ እንዲያደርግን ዳባችንን እንቆራርጣለን። በዚህ መልኩ ከቆራረጥን በኋላ ወደ መጋገሪያችን እንደርድረዋለን። እንዴ በምንሰራበት ላይ መደርደር ነው ማለት ነው። በሳህናችን ላይ በጣም ፈጣንና የማያደክም ቀላል ስራ ነው። በዛ ላይ ለልጅም ለአዋቂም የሚሆን ነው። ሁሌ አንድ አይነት ምግብ ከመስራት እንዲህ ቤታችን ባለ ነገር ቀየር እያደረጉ መመገብ ይቻላል ማለት ነው። እንደዚህ በዚህ መልኩ እንዲህ ከደረደርን በኋላ ሌላ የሚያስፈልገንን ግብአት ደግሞ እናዘጋጃለን። እሺ ሌላ የሚያስፈልገን ደግሞ እንቁላል፣ እዚህ ጋር እንቁላል አዘጋጅቻለሁኝ። እንቁላላችንን ቦል ውስጥ እንሰብራለን። 3 እንቁላል ነው ያዘጋጀሁት። አንድ ማንኪያ የገበታ ቅቤ እናደርጋለን። ሁለት ማንኪያ እርጎ ማለት ነው። የሾርባ ማንኪያ እርጎ እናደርጋለን። የፈረንጅ ማንኪያ ልል ነበር። አንድ ሾርባ ማንኪያ ማር፣ የሀገር ቤት ማር ነው፣ አሪፍ ማር ነው። አረኩኝ። አንድ ሻይ ብርጭቆ፣ ትንሿን ብርጭቆ ወተት አረኩኝ። ትንሽ ጨው፣ ከዛ ሚክስ እናደርገዋለን። በደንብ አድርገን ሚክስ እናደርገዋለን። እንዲህ በደንብ ካደባለቅነው በኋላ ዳቦአችን ላይ ፍስስ እናደርገዋለን ማለት ነው። ቅቤው ችግር የለም፣ እዛ ኦቨን ውስጥ ስለምናደርገው ስለሚቀልጥ እዛ እንዲህ መጋገሪያችን ላይ ዳቦ ላይ ዙሪያውን ፍስስ እናደርጋለን።
እንዲህ በዚህ መልኩ እንድፍስስ ካረግን በኋላ ከላይ እንደዚህ ከላይ ደግሞ ሞርተዴላ የቺክን አለኝ እና በፈረንጅ ቃሪያ ሚክስ የሆነ ነው። ይሄ ስላይሱ ነው የፈረንጅ ቃሪያ ሚክስ የተዘጋጀ ነው። እንደዚህ እንቆርጣለን። እንዲህ እየቆረጥን እንደዚህ ከላይ እየቆረጥ ነው ቁጭ ቁጭ እናደርጋለን። እንደዚህ እናደርጋለን ማለት ነው። ይሄው በዚህ መልኩ እንደዚህ እናደርጋለን። ከላይ ደግሞ ሞዛሬላ ቺዛችንን ትንሽ እናደርግበታለን። ከላይ እንደዚህ ቁጭ ቁጭ እናደርጋለን። በዚህ መልኩ እንደዚህ ካዘጋጀን በኋላ ኦቭናችንን ያው እንደ ኦቭናችንን ይለያያል። ኦቭናችንን ለኩስና እኔ በ180 ዲግሪ የለኮስኩት መጀመሪያ ከታች ለትንሽ ደቂቃ ለኩሰውና ከዛ በኋላ ደግሞ ከላይ ያለውን እናበራዋለን ማለት ነው። እስቲ ሲደርስ ደግሞ አብረን የምናይ ይሆናል። እሺ ተመልካቾቼ እዚህ ጋር ደግሞ ብሬክፋስታችን እስከሚደርስልን ድረስ ጁስ ለመፍጨት እዚህ ጋር አቮካዶ ቆራርጫለሁ። አቮካዶ ቆራርጫለሁ። እዚህ ጋር ባናና እናደርጋለን። እንጨምራለን። አንድ ማንኪያ ብራውን ሹገር አደርጋለሁ። በዚህ መልኩ ጁሳችን ደርሶልናል። አሁን ደግሞ ምግባችንን ይሄው ቁርሳችን በዚህ መልኩ ደርሶልናል። እንዴት እንደሚያምር ሽታውም ሁሉ ነገር እንዴት ቆንጆ እንደሆነ እንዲህ በቀላሉ በቤታችን ለልጅም ለአዋቂም የሚሆን ቁርስ ማዘጋጀት እንችላለን ማለት ነው። እዚህ ጋር ጁሳችንን እንዲህ በቀላሉ ቤታችን ባለው ጁስ መፍጨት እንችላለን፣ መጠቀም እንችላለን ማለት ነው። በጣም ቀላል ነው። ወንድ ላጤም ቢሆን ለማንኛውም ሰው የሚሰራው ምግብ ነው። ሊጥ ማብካት የለም ሌላ ሬዲ በሆነ ነገርም እንዲህ ማዘጋጀት እንችላለን ማለት ነው። እና ተመልካቾቼ እንደምትወዱት ተስፋ አደርጋለሁ። ስሩና ሞክሩት። ቀላል ነው፣ በጣም ጣፋጭና ወዲያው የሚደርስ ቁርስ ነው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ላይክ አድርጉ፣ አስተያየታችሁን ኮሜንት ጻፉልኝ። ለሌሎችም ይጠቅማል ብላችሁ ካሰባችሁ ሼር አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ አገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው ባይ